ሰላም ውድ የዩቲዩብ ተከታታዮቻችን በዛሬ ቪዲዮአችን ማንኛውም ቲቪ ስማርት ያልሆነ ስማርት ማድረጊያ እንዲሁም ደግሞ ከአንድሮይድ ከአይፎን በተጨማሪም ደግሞ ዊንዶውስ ለመጠቀሙ ደግሞ ለላፕቶፕ ተጠቃሚዎች ከናንተ ጋርም እንዴት እንደሚገናኝ የሚያሳይ ምርጥ አሪፍ ቪዲዮ ሰርቼላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ከዛ በፊት ግን ለፔጃችን አዲስ የሆናችሁ ሰዎች ወይም ደግሞ ይሄን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ፔጃችንን ሰብስክራይብ በማድረግ እንዲሁም የደውሉ ምልክት በመንካት ፔጃችን ቤተሰብ በመሆን የቴክኖሎጂ ነክ ነገሮችን ትኩሱ የሚያገኙበት ምርጥ የዩቲዩብ ቻናል ነው ማለት ነው። ከዛ በተጨማሪ ደግሞ ለስፖርት ወዳድ ቤተሰቦቻችን ደግሞ አሊ ስፖርትን እንደተለመደው ሰብስክራይብ ማድረጉ እንዳትረሱ። ወደ ቪዲዮ እናልፋለን። ይሄ እቃ የሚያገለግላችሁ ዩቲዩብ ስትሪም ለማድረግ ከዛ በተጨማሪ ደግሞ ሁሉ አካውንት ያላችሁ እዛው ላይ ላይቭ ማየት ትችላላችሁ። ከዛ ውጪ ስፖቲፋይ፣ ኤችቢኦ፣ ሲፒኤስ፣ ፕሌይ ስቶር ላይ ያሉት ነገሮችን በጠቅላላ እንድትጠቀሙ ይረዳችኋል ማለት ነው። እቃውን አሁን ከፍቼ ያሳያችኋለሁ ውስጡ ምን አይነት ነገር እቃ እንዳለው እንዲሁም ደግሞ ስለ አጠቃቀሙም ደግሞ አንዳንድ ነገሮች ያሳያችኋለሁ ማለት ነው። ውስጡ በምንከፍትበት ጊዜ ልክ እንደዚህ በምስሉ ላይ በቪዲዮ ላይ እንደምታዩት የዋናው እቃዋ ውስጧ አለች። በላይ በኩል እነዚህ መክፈት ትችላላችሁ። ከተመቻችሁም ደግሞ በዚህኛው በኩል ባጭሩ መውጣት ትችላላችሁ ማለት ነው። እቺኛውን ያወጣዋት የምትሰኳ ማለትም ደግሞ ስትሪም የምታረግልነች። ከዛ በተጨማሪ ደግሞ እንደ ፓወር ሶርስ የሚያገለግሉን እና ደግሞ እዛ ላይ የሚሰኩ ነገሮች አሉ ማለት ነው። እነዚህ ነገሮች ከዛ ውጪ ውስጡ ማኑዋል አለ። ማኑዋሉን በማንበብም አንዳንድ ነገሮች ከመነግራችሁ ሌላ ያሉት ነገሮች መጠቀም ትችላላችሁ ማለት ነው። አሁን ምን እናረጋለን? ይሄኛውን ከጀርባ እንሰካዋለን ማለት ነው። ይሄ ፍላሹን በፍላሽ ላይ ያኛውን ደግሞ እዚህኛው እቃው ላይ ነው የምንሰካው። የዩኤስቢ ወይም ፍላሽ ደግሞ የምትጠቀሙበት ከሆነ ደግሞ ኖርማሊ ወደ አዳፕተር ወይም ደግሞ ሶኬት ላይ በመሰካት መጠቀም ትችላላችሁ ማለት ነው። አሁን ምንድነው የምናረገው? ከጀርባው ሄደን እንትኑ ላይ ያለውን ቲቪ ላይ ያለውን እንሰካከዋለን ማለት ነው። እነዚህ ቅድም ላልኳችሁ ማኑዋሎቹ ናቸው። ስለ አጠቃቀሙ ሞር እኔ አሁን ከምነግራችሁ ሌላ እዛ ላይ ተጨማሪ ነገሮችንም ማግኘት ትችላላችሁ ማለት ነው። ለእናንተ እንዲመቻችሁ አድርጌ አጭር ቪዲዮ ነው የሰራሁላችሁ። ሞር እነዚህን ብታነቧቸው ለእናንተም ይጠቅማችኋል ማለት ነው። አሁን ወደ ቲቪው እንሄዳለን ማለት ነው። አሁን የኔ ቲቪ ወደ 21-22 ኢንች ነች። እዛ ላይ የኤችዲኤምአይ ፖርቱ ላይ እና የእንትኑ ላይ እንሰካዋለን ማለት ነው። ይሄ እንደምታዩት መጀመሪያው ዋናው ነገር የኤችዲኤምአይ መሰኪያው ፓርት ላይ እንሰካዋለን። እንዲሁም ደግሞ አብሮ የምትሰጠውን ደግሞ እነዛን ሁለቱን ኬብሎች አንደኛው ፍላሽ መሰኪያውን እዚህ ኖርማል ፍላሽ የምትሰኩበት ቦታ ላይ እቺኛውን ኬብል ተሰኩታላችሁ ማለት ነው። ግን ፍላሽ ያያችሁ ፊልም የምታዩበት ከሆነ ደግሞ ኖርማል የሶኬታችሁ ማንኛውም የአዳፕተር ያለበት ሶኬት ላይ መሰካት እንትን ማለት ትችላላችሁ ማለት ነው። ከዛ በመቀጠል ደግሞ ምን እናደርጋለን? እቺኛውን እንደምታዩት መጠቀም ትችላላችሁ። ኖርማል ኤችዲኤምአይዎቹ ደግሞ ላለመንቀል ከፈለጋችሁ ደግሞ ኤችዲኤምአይ ማራዘሚያ በመሰካት ከዚህኛው ጋር እንትን በማለት በማርዘም መጠቀም ትችላላችሁ ማለት ነው። ለእናንተ እንዲመቻችሁ አድርጌ ነው ደግሞ የማሳያችሁ። እቺኛዋን ያው እዚህ የፍላሽ መሰኪያዋ ፓርት ላይ ነው የምንሰካት ማለት ነው። በጣም በቀላሉ ነው፣ የሚከብድ ነገር የለውም። እቺኛዋ ከዚህኛው ጋር ደግሞ እናገናኛታለን ከራሱ ጋር አብሮ ከሚመጣው ጋር ማለት ነው። ከዛ በኋላ ቀጥታ እናደርጋለን ቲቪያችንን ማብራት ነው። ከዛ ኤችዲኤምአይ ላይ እንደሆነ ብቻ ቼክ ማድረግ ነው ማለት ነው። ሌላ የሚከብድ ነገር የለውም። ብዙ ፕሮሰስ ነገር ያለው ነገር አይደለም። ቲቪያችንን እናበራዋለን። ከዛ በኋላ ልክ ስናበራው ኤችዲኤምአይ ላይ ካልሆነ ወደ ኤችዲኤምአይ ላይ እንቀይረዋለን። ኤችዲኤምአይ ላይ ከሆነ ደግሞ ያው ልክ እንደምታዩት እንደዚህ ይመጣልናል ማለት ነው። እነዚህ እቃዎች ለአይፎን፣ ለአንድሮይድ እንዲሁም ለዊንዶውስ ይሆናል። ለአይፎን ተጠቃሚዎች ታች ጋር ኤርፕሌይ የምትለዋን አንድ ጊዜ እናካታለን። ከዛ በኋላ ስትሪም ማድረጊያ እንደዚህ ያመጣላችኋል ማለት ነው። እናንተ ሚረር በሚያደርገው በዚህኛው ከራሱ ጋር ባለው ማለትም ከዚህኛው እቃ ጋር ታገናኙታላችሁ ማለት ነው። ከዛ ስትሪም አንድ ጊዜ ታደርጉታላችሁ። ከዛ በኋላ እንደ አንድሮይድ ስልኮች ጌሞችን፣ ቪዲዮዎችን ማየት ትችላላችሁ። ሙሉ ፋንክሽኖችን ፉል ስክሪን ላይ በማድረግ እንደዚህ ወደ ጎን በማድረግ
መጠቀም ትችላላችሁ ማለት ነው። በተለይ ጌም እና ቪዲዮ ለማየት በጣም በጥራት ነው በፍጥነት ነው የሚያሳያችሁ ማለት ነው። ለዊንዶውስ ተጠቃሚዎች ደግሞ ለኮምፒውተሮች ለዲስክቶፕ ሳይሆን ለኮምፒውተሮች እኔ በዲስክቶፕ ነው ማሳያችሁ። መጠቀም ያለባችሁ ግን ለእንትኖች ናቸው ላፕቶፖች ናቸው። ምክንያቱም እዛ ጋር ነው ሼሪንግ ያለው የዲስክቶፖች ላይ ስለሌለ ማለት ነው። ሴቲንግ ላይ ትገቡና ሲስተም ዲሲፕሊን ምናምን የሚለው አማራጭ ውስጥ ትገባላችሁ። ከዛ በኋላ በመቀጠል ትንሽ ወረድ ትሉና እዚች ጋር መልቲፕል ዲሲፕሊን ላይ ዲቴክት የምትለው ቦታ ላይ አንድ ጊዜ ነክታላችሁ። ከዛ አማራጭ ያመጣላችኋል የክሮም ካስቱ ማለት ነው። እሱን በመንካት ማገናኘት ትችላላችሁ ማለት ነው። አሁን በተጨማሪ ደግሞ ለአንድሮይድ ተጠቃሚዎች ደግሞ አሳያችኋለሁ። ስልካችሁ ላይ ማንኛውም ስልክ እንትን ያለው ማውጣት የሚችል ወይም ደግሞ ስክሪን ሼሪንግ ያለው ስልክ ላይ እናወርድና ይሄ እንደምታዩት አሁን የኔ የዋየርለስ ፕሮፐርቲ ምናምን ብሎ ነው ያመጣልኝ። ወይም ደግሞ እናንተ ጋር ስክሪን ሼሪንግ ብሎ ይመጣላችኋል። እሱን በመነኩበት ጊዜ ዋይፋያችሁን አብሩት ይላችኋል። ታበሩታላችሁ። ይሄው እንደምታዩት ስሙ መጥቶልናል ማለት ነው። መንካት ብቻ ነው ከናንተ የሚጠበቀው። ቲቪ ላይም እንደምታዩት ልክ ሲገናኝ ዋይፋይ ዲስፕሌይ ብሎ እዛ ጋር ጽሁፉን ይጽፋል የስልኩ ማለት ነው። ከዛ በጣም በቀላሉ መንገድ ይገናኛል ማለት ነው። የተወሰነ ሰከንድ ነው ቢቆይ ቢበዛ እስከ 30 ሰከንድ 20 ሰከንድ ነው ቢቆይ እስከሚገናኝላችሁ ድረስ ማለት ነው። ከዛ በኋላ አንዴ ከተገናኘ በኋላ ምንም የሚያስቸግራችሁም ሆነ የምትነኩት ነገር የለም ማለት ነው። እንደምታዩት ይሄው ስልኬና አሁን ቲቪው ተገናኝቷል ማለት ነው። የምትፈልጉትን ከፕሌይ ስቶር ላይም ዘፈን ጌሞችን አውርዳችሁ መጠቀም ትችላላችሁ። እንደምታዩት እንደኔ ደግሞ ከዩቲዩብ ላይ ቪዲዮዎችን ማየት ትችላላችሁ ማለት ነው። አሁን ለምሳሌ ይሄው እዚህ ጋር የእኛን የአሌ ስፖርትን ቪዲዮ መጨረሻ አካባቢ የተለቀቁን ዝም ብለን አሁን ከፍተን ለማየት ከፈለግን ቪዲዮውን እናካውና እዛች ጋር የፉል ስክሪን ምልክቷን አንድ ጊዜ መንካት ነው። ይሄው እዛ እንደምታዩት ስልካችን ላይም እዛ ላይም ያለውን ማየት እንችላለን ማለት ነው። ስልካችን ላይ በጠቅላላ የሚተላለፈውን ነገር እዛ ላይ ማየት እንችላለን ማለት ነው። በዚህ ዕቃ አማካኝነት ምንም አይነት የ40 ሆነ 50 ኢንች ተጨማሪ ኢንች ዋጋ ምናምን ነገር ቲቪ ለዚህ ብላችሁ መውጣት የለባችሁ ማለት ነው። በዚህ ዕቃ አማካኝነት እንደምታዩት በከፍተኛ ጥራት መጠቀም ትችላላችሁ ማለት ነው። እቃው በጣም ምርጥ ነው። ለሁሉም ማለት ይቻላል ለሁሉም ቲቪዎች ስማርት ያደርግላችኋል። ከስልካችሁ ላይ ማንኛውም ነገር ወደዛ ማስተላለፍ ትችላላችሁ ማለት ነው። አሪፍ እቃ ነው። በጣም እንደምትወዱት ተስፋ አደርጋለሁ። ፍጥነት አለው ከሌሎቹ ገበያ ላይ ካሉት የሚሻል አሪፍ እንትን ነው። ይህንን እቃ መግዛት የምትፈልጉ ቴሌግራም ቻናላችን ላይ ስልካችን እንዲሁም ደግሞ ኢንቦክስ መጻፍ የምትፈልጉ ሰዎች እዛው ላይ ያለላችሁ ማለት ነው። እዛ ላይ በሚገኘው ስልክና ኢንቦክስ ላይ ማውራት ትችላላችሁ። ቪዲዮ ከተመቻችሁ ላይክ ማድረጉ እንዳረሱ እንዲሁም ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ላልደረሳቸው እንዲደርስ ደግሞ ቪዲዮን ሼር ማድረጉት እንዳረሱ። በሌላ አሪፍ ቪዲዮ እንመለሳለን። እስከዛው ድረስ